ሰላም ለእናንተ ይሁን እንደምን አላችሁ ቅዱሳን በእያላችሁበት እግዚአብሔር ሰላም ይብዛላችሁ ተመልሼ መጥቻለሁ ቀደም ጀመርኩት አንድ ሐሳብ አለ እሱን መጨረስ ፈልጋለሁ ስራ መጥቶብኝ ነው የወጣሁት መስራት ስላለብኝ ኢየሱስ ለዘላለም ጌታ ነው እንግዲህ ቀደም በተናገርኩበት ሐሳብ ላይ እግዚአብሔርን ቃል ይዤ ነው የመጣሁት ቀደምም የጠቀስኩላችሁ የእግዚአብሔርን ቃል ነው የምንከተለውን ማወቅ አለብን አለበለዚያ ሰዎች ለፈቃዳቸው ለሐሳባቸው መተርጎሚያ ያደርጉናል እኛ ግሩፕኞች አይደለንም እኛ ወንጌላውያን ነን ወንጌል የሚለንን እንሆናለን ወንጌል የሚለንን መሆን ስንችል ግን የማንም ሰው ደጋፊ የማንም ሰው ቲፎዞ አንሆንም ማለት ነው ኢየሱስ ለዘላለም ጌታ ነው ምንም ባውልክ ይሻላል መሰለኝ ስለዚህ ምንድነው ልላችሁ የፈለኩት እስቲ አንድ ጥቅስ ላንብብላችሁ ምክንያቱም ቀደም የቀደሙን ቪዲዮ ተመልከቱ አሁን የገባችሁ ሰዎች ቀደም ያስደመጥኳችሁ ነገር አለ ቀጥታ ወደ እግዚአብሔር ቃል መሄድ ነው የፈለኩት እኔ ከቀደሙ መቀጠል ነው የፈለኩት ግን አሁን ደሞ ሳስበው የቀደሙን ቪዲዮ ያላያችሁ ሰዎች ግራ እንዳይገባችሁ ስለፈለኩኝ ትንሽ እንትን ማለት ፈለኩኝ ይዲዲያ የሚባለው ሰውዬ ይዲዲያን የሚባለው ባለሳሳት ወይንም ሀብታሙ ይሉታል እርግጠኛ አይደለሁኝም የትኛውን ስም እንደሚጠቀም ለእስራኤል ዳንሳ እኔ መንፈሳዊ አባቱም ስጋዊ አባቱም ነኝ ምስክርነትን እሰጣለሁ ብሎ ሲናገር ሰምቼዋለሁ እዛ ንግግሩ ላይ ደስ ያልተሰኘውባቸው ንግግሮች አሉ ምክንያቱም የተጠቀሳቸው ጥቅሶች አሉ እኔ ፎከስ ያደረኩት ሐዋርያቶች አትስበኩ ብለዋቸው በኢየሱስ ክርስቶስ ማትናገሩ ብለዋቸው እስር ቤት ጣሏቸው መላእክቱ መጣና አስፈታቸውና በነጋታው ወጥቶ ወንጌልን ሰበኩ ነው የሚለው መላእክ መጥቶ ያስፈታው እነዛ ሰዎች ሐዋርያቶቹ ሲፈቱ ወንጌል ሊሰብኩ እንደሆነ እናውቃለን ተመሳሳይ ነገር መሆን አለበት ምክንያቱም መጽሐፍ ቅዱስ ሲናገር እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክቶች ይሰፍራሉ ስለሚል የመላእክት ፕሮቪዥን የመላእክት ጥበቃ ከእግዚአብሔር ዘንድ ለኛ ሊላክልን ይችላል ለቅዱሳን እግዚአብሔርን ለሚፈሩ ሰዎች ነገር ግን ለአመጸኞች ብዙ አመጸኞች ተገድለዋል ብዙ አመጸኞች ሞተዋል ብዙ አመጸኞች በመንግስት ቅጣታቸውን ተቀበለዋል መላእክት ጣልቃ ሲገቡ አትመለከቷቸው አሁን ያወራን ያለነው ኢየሱስ ክርስቶስን በመድር በሚመላለስበት ጊዜ በኔ ላይ ያደረጉት ነገር በእናንተ ላይ ያደርጉባችኋል ብሏል ኦኬ በኔ ላይ ያደረጉት ነገር በእናንተ ላይ ያደርጉባችኋል ካለ ለምንድነው የሰዎችን ድጋፍ የሰዎችን ከለላ የሰዎችን ሽፋን መፈለግ የፈለግንበት ነገር የቆምንበት ነገር ትክክል እንዳልሆነ የሚያሳይ ነው በራሱ ምክንያቱም እነዛ ሰዎች ሐዋርያቶች እኮ ሰዋተው አይደል ኢየሱስ ክርስቶስም እኮ ጴጥሮስ ከኪሱ ሰይፉን ላጥ አድርጎ የማልኮስን ጆሮ ሲቆርጠው ዞርበል እኔ ሰው ያስፈልገኝ ቢያስፈልግ አባቴ እልፍ መላእክቶችን ይልካል ብሎ አለ ስለዚህ መላእክቶች ሊላኩልን ይችላሉ በሰው አይደለም አገልግሎታችን የሚደገፈው እንደ ጴጥሮስ ያለ ዕውቀት ሰይፍ በታጠቁ ሰዎች አይደለም አሁን በጣም ቻሌንጅ ላደርግ የምፈልገው የሐዋርያው ንግግር ነው ሐዋርያ ነኝ ብሎ የተናገረው ንግግር በጣም ከአንድ ገና ጌታን ከተቀበለ ክርስቲያን የማይጠበቅ ንግግር ነው አንተን እስር ቤት ቢያስገቡ መላእክ ይላኩላል አይደለም ያለው አንተን እስር ቤት ቢያስገቡ ግር ብለን እንመጣለን ብሎ በተዘዋዋሪ ሰዎችን እንደ ቲፎዞ የማሰባሰብ አይነት ነገርና መንግስትን ደግሞ እስራኤልን ከነካው እኛ እናምጻለን አመጽ ይነሳል የሚል አይነት ነገር ነው የሆነውና ይሄ በእውነት በእግዚአብሔር ቤት ውስጥ በመደረጉ ዛሬ በእኔ ባለውበት ዘመን እንደዚህ አይነት ነገር በአይኖቼ በመመልከቴ በጆሮዬ በመስማቴ በጣም አፍሬያለሁ የእግዚአብሔር ቤት የጽድቅ ቤት ነው የእግዚአብሔር ቤት የቅድስና ቤት ነው ኢየሱስ ክርስቶስ ቢኖር እንደው አሁን እስራኤል ትክክለኛ ነው ብለን እንኳን ብናስብ ምን ይላቸዋል ሰዎች ኖ አያስፈልግም እናንተ ዝም በሉ እነዚህ የሚጮት ሰዎች ምንድናቸው ዝም ማሰኛቸው ብለው ሲሉት ጊዜ እነሱን እኮ ዝም ባሰኛቸው ድንጋዮች ተነስተው ያመሰግኑኛል ድንጋዮች ያመልኩኛል ያለ በሰዎች ያልተመረኮዘ ብቻውን ንጹህ የሆነ ጌታ ነው በውስጣችን ያለው መንፈሱን የተቀበልነው ጌታ እንደዚህ አይነት ጌታ ነው እንጂ መንግስት ሊያስረን ቢፈልግ እንደዚህ አይነት ጭምጭምታ ስንሰማ ቲፎዞን የምናሰባስብበት አካሄድ አይደለም ከጌታ የተቀበልነው የጌታ አካሄድ ብቻውን ዋጋ ካስፈለገ
ካስፈልገ ዋጋ መክፈል ካስፈልገ ዋጋ ከፍለን እንናልፍበት ስለኔ ሲሰድባችሁ ደስ ይበላችሁ ስለኔ ሲገፋችሁ ደስ ይበላችሁ ስለኔ ስትታሰሩ ደስ ይበላችሁ ስለጌታ ብለን እንከፍለው ዋጋ በሙሉ የሚያስደስት ነው በመሰረቱ እንደዚህ አይነት ነገር የለም አሁን በኢትዮጵያ በመንመለከተው የዲሞክራሲ አካሄድ የእምነት ነጻነት እየተራመደ ባለበት ቦታ ላይ ማንንም ሰው ኢየሱስ ጌታ ነው አልክ ተብሎ አይታሰርም አይደለም እግዚአብሔር የሚመለክበት የክርስቲያን ደሴት የሆነችው ቦታ ላይ እዛው ቦታ ላይ ደግሞ ጥንቆላና ሌላ ቦታ ሲያደርጉ ጸጥ ተብለው ህጋዊ ውቅና ተሰጥቷቸው እንዳሉ ሰምተናል እዛ ዲቴሉስ መግባት አልፈልግም ማንንም ሰው በእምነት ምክንያት መጥቶ ኢትዮጵያ ላይ ሊያስራቸው አይችልም ግን በእምነት ሽፋን የሚደረጉ ወንጀሎች ካሉ መንግስት እነዚህን ወንጀሎች በጥንቃቄ ሊመረምራቸውና እነዚህ በእምነት ውስጥ ተደብቀው ዋሻ አድርገው ሰዎችን የሚዘርፉ ሰዎችን መንግስት ሊጠይቃቸው ይገባል እኛ ደግሞ የወንጀለኞች መሸፈኛ የወንጀለኞች መደበቂያ አይደለንም ስለዚህ ሐዋርያው ያስተላለፈው የሰዎች ብዛት ጥሪ ትክክለኛ አይደለም መጽሐፍ ቅዱሳዊ ማለት ኢየሱስ ክርስቶስ ማንንም ለቲፎዞነት እንደው ብቻውን ተውት ነው የሚለው ወደ መስቀል እየደበነበረበት ጊዜ ኢየሱስን ብቻውን ተተውታል ስለዚህ ወገኖቼ እንደው ለአዌርነስ እንዲሆን ለንቃት እንዲሆን ምናልባት የምንወደው ነብይ ተነካ ብለን እንዳንነሳ ስሜታዊ እንዳንሆን ያ ሰው የምንወደው ነብይ ወይንም የምንወደው ፓስተር ለጌታ ብሎ ከሆነ ያንን ዋጋ እየከፈለ ያለው ዋጋው ትልቅ ስለሆነ በሰማይ ሰማዕት ከሆነ ስለጌታ ከተሐሰረ ስለጌታ ከተገደለ የሱ ዋጋ ትልቅ ስለሚሆን እጆቻችንን ብንሰበስብ ጥሩ ነው እግዚአብሔር ካስፈለገ ለክርስቶስ ኢየሱስ ሊያደርገው እንዳለ ኢየሱስ እንደተናገረው ካስፈለገ መላእክቶችን መልአክ ይቻላል ብሎ መጽሐፍ ቅዱስ ይናገራል ስለዚህ ወገኖቼ ይህን ነገር በጣም አትኩራችሁ እንድትመለከቱልኝ እወዳለሁ ግልብጥ ብለን እንመጣለን ብሎ ያለው ትክክለኛ ንግግር አይደለም መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል አለ ይሄንን ለእስራኤል ዳንሳና ለቤተሰቦቹ ለተከታዮቹ መናገር ይሄንን ቃል ፈልጋለሁ ለበብላችሁ ስሙኝ ይሄንን ቃል የማነበው ሮሜ 13ን የማነበው ለነብይ እስራኤል ዳንሳ ነብይ ነኝ ለሚለው እንዲሁም ሐዋርያ ነኝ ለሚለው ይዲዲያና ለተከታዮቻቸው ይሄንን ቃል ማንበብ ፈልጋለሁ ኢየሱስ ለዘላለም ጌታ ነው ሮሜ 13ን አነባለሁ ነፍስ ሁሉ በበላይ ላሉት ባለ ስልጣኖች ይገዛ ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለ ስልጣኖች በእግዚአብሔር የተሾሙ ናቸው ስለዚህ ባለ ስልጣንን የሚቃወም የእግዚአብሔርን ስርዓት ይቃወማል የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ ገዢዎችም ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደለምና ባለ ስልጣንን እንዳትፈራ ትወዳለህን መልካሙን አድርግ ከእርሱም ምስጋና ይሆንልሃል ብሎ መጽሐፍ ቅዱስ ይናገራል እንግዲህ እነዚህ ሰዎች ከመልእክታቸው እንደተረዳ ነው ባለ ስልጣንን ፈርተዋል ንጉስን ፈርተዋል ለምን እንታሰራለን የሚባል ፍርሃት እንደተፈጠረባቸው ይሄ ያደባባይ ሚስጥር ነው ነገር ግን መጽሐፍ ሲናገር ቁጥር 3 ላይ በርዕስነት የቀደሙ ቪዲዮ ርዕስነት ላይ አስቀምጫለሁ ሙሉ ለሙሉ ቁጥር 3 ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና ብሎ ካለ በኋላ ባለ ስልጣንን እንዳትፈራ ትወዳለህ ጥያቄ ጠይቃል መልካሙን አድርግ ከእርሱም ምስጋና ይሆንልሃል ስለዚህ እናንተ ሰዎች መንግስትን ከመትፈሩ ያስረናል ብላችሁ ከመትሉ በህዝቡ ላይ ያደረጋችሁ ያለውን ግፍና በደል እንድታቆሙ በእግዚአብሔር ቃል እመክራችኋለሁ መልካምን አድርጉ ለህዝቡ መልካምን አድርጉ በእግዚአብሔር ስም ተሸሽጋችሁ የህዝቡን ገንዘብ እየወሰዳችሁ መድኃኒታቸውን እያስቆማችሁ የገደላችኋቸው ሰዎች ብዙ ናቸው ንብረታቸውን የወሰዳችሁባቸው ሰዎች ብዙ ናቸው ሚሊየነር እናደርጋችኋለን እያላችሁ በሺ የሚቆጠር ለዘመናት ያከማቹትን ገንዘብ የወሰዳችሁባቸው ሰዎች ብዙ ናቸው ይሄ ያደባባይ ሚስጥር ነው ወዴትም ልንሸሽገው ወዴትም ልንደብቀው አንችልም እሱ ነፍሳት እየዳኑ ነው ይሄንን ወዴት እንደብቀው እንዳለ እኛም ሰዎች እየተዘረፉ ነው ነፍሳት እየሞቱ ነው ትዳር እየፈረሰ ነው ብዙ ዳሜጅ እየተፈጠረ ነው ይሄንን ወዴት እንደብቀው እንላ ወዴት እንደብቀው እኛ የምንሰብከው ኢየሱስ ያረለም እኛ የምንሰብከው ኢየሱስ ቀማኛ አይደለም እኛ የምንሰብከው ኢየሱስ ዳሃውኑ ብዙዎችን ባለጠጋ የሚያደርግ ነው እኛም የተቀበልነው መንፈስ ክርስቶስ ኢየሱስ ያገለገለበትን የዝቅታ መንፈስ ነው እንጂ ራሳችንን ከሰዎች ላይ አስቀምጠን የሰዎችን ገንዘብ የምንዘርፍበት አይደለም ስለዚህ በጣም ጥንቃቄ ልታደርጉ ይገባል ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉም የነ ነገር ከቃሉ ብቻ ሳይሆን ከራሴ ህይወት ተነስቼ መነግራችሁ ብዙ ነገር ይኖረኛል እኔ መንግስትን ፈርቼ አላቅም ኢትዮጵያ በነበርኩበት ጊዜ ንጽህናን በቃ ስለራሴ ማውራት ስለማልፈልግ ለተዋችሁ መንግስትን ፈርቼ አላቅም
መንግስትን ፊት ለፊት በአደባባይ የሚያቆኝ ሰዎች አቆኛል መንግስትን ፊት ለፊት በብዙ ህዝብ ፊት ጥያቄ ጠይቄ አማጺ ሽብር አስነሽ ተብዬ እንዳልሆንኩኝ አስመስክሬያለሁ ስለዚህ መልካምን የሚያደርግ ሰው መንግስትን አይፈራም ወይንም ባለስልጣናት አይፈራም እናንተ ሰዎች ግን የምትጠየቁበት ነገር ካለ ትጠየቃላችሁ ስለ ክርስቶስ ኢየሱስ የሚደርስባችሁ በደል ካለ እስራት ካለ ክብር ለጌታ ይሁን ዋጋችሁ ትልቅ ነው የሰው ድጋፍ አያስፈልጋችሁ ቲፎዞና ይሄ እኛ ግልብጥ ብለን መጣለ ምናምን የሚባል ነገር አያስፈልግም ይሄ የቤተ ክርስቲያን መልክ አይደለም በእኛ ዘንድ መሰማት የሌለበት ጉዳይ ነው ሌላ ሳልናገር ማላልፎ በዚህ ቪዲዮ ላይ አንድ በጣም ብርቱ ነገር አለ እስራኤል ዳንሳ በኢትዮጵያ ላይ ላስተላለፈው ትንቢታዊ ቃል ብዙ ሰዎች ደመናን አይተው ዝናብ ይዘንባል ይላሉ የኢትዮጵያናው ነባራዊ ሁኔታ ስንመለከተው ግጭት የሚነሳ ሊመስል ይችላል ወጀብ የሚነሳ ሊመስል ይችላል ይሄ ትንቢት አይደለም አንድ ነገር ግን እነግራቸዋለሁ ሰውየው ከራሱ እንደተናገረ ወይንም ደግሞ የሰማውን ድምጽ አጥርቶ እንዳልሰማ እርግጠኛ የምትሆኑበትን አንድ የአዲስ ኪዳን ፕሪንሲፕል እነግራቸዋለሁ እግዚአብሔር ፕሪንሲፕል አምላክ ነው በአዲስ ኪዳን እግዚአብሔር በማንም ሰው ላይ አይቆጣም ዛሬ እርግጠኛ ሆኜ ነው የምነግራችሁ በአዲስ ኪዳን እግዚአብሔር በማንም ሰው ላይ አይቆጣም ለምን ቁጣው ኦሬዲ በክርስቶስ ኢየሱስ በርዷል በዚህ ሳምንት እግዚአብሔር ያዘጋጀው ያቀደው እቅዱ መጥፎ ነው ብሎ ሲናገር ሰምቻለሁ እቺን ብቻ ይዤ ልናገር እናንተ ቪዲዮን ተመልከቱት the whole video የተናገራቸው ነገሮች ነብይ ነኝ የሚለው እስራኤል ዳንሳ የተናገራቸው ቪዲዮዎች በሙሉ ትክክል አይደሉ እግዚአብሔር በአዲስ ኪዳን መቅሰፍትን ለሰው ልጆች purposely የሚያዘጋጅበት ዘመን አይደለም በአዲስ ኪዳን በብሉይ ኪዳን እንኳን ህዝብን በውሃ ካጠፋ በኋላ ድጋሚ በውሃ ህዝብን አላጠፋም ብሎ እግዚአብሔር ቃል ኪዳን ገባ ዛሬም ድረስ ታዲያ ሰዎች በውሃ እየጠፉ ነው ምንድነው ብላችሁ የምትጠይቁ ሰዎች ልትኖሩ ትችላላችሁ ይሄን ነገር መታቆ ሆነ አላውቅም ነገር ግን እኔ የማቀውን አንድ ነገር ላካፍላችሁ ወዳለሁ ሰዎች ዛሬ ዝናብና ዘንባለን ብለው በተለያየ የቴክኖሎጂ መስመር ሄደው ዝናብን ማዝነብ የጀመሩበት ዘመን አንድ ወዳጃችንም ተነስቶ ኢትዮጵያ የዝናብ ማዝነቢያ ማሽን ሰርቶ ኢንተርቪውን አይቻለሁ ተመልክቻለሁ እዚህ ሀገርና ቻይና ሀገር ደግሞ በጣም በብዛት የሚጠቀሙበት ነገር ነው ተፈጥሮን በቁጥጥር ስር እናውላለን ብለው በተናገሩ ማግስት ኃይለኛ ሱናሚ የመጣባቸውንም እናስታውሳለን ምንላችሁ ፈልጌ ነው እግዚአብሔር ማንንም በውሃ ያጠፋር ነገር ግን ሰዎች ሲራቀቁ ተፈጥሮን ያዛቡ ተፈጥሮን ያቃወሱ አሉ ዝናብ ለማዝነብ ይፈልጉና የሚያዘንቡት ዝናብ ከቁጥጥር ውጪ ይሆንና ያ ነገር ደግሞ ንፋስን ያስነሳና በተለያየ አይነት መንገድ ብቻ ተፈጥሮን እግዚአብሔር እንዳስከደው ወይንም ሊሆን እንዳሰበው ሳያደርጉ በራሳቸው ላይ ዳሜጅን ይፈጥራሉ። ይሄ የእግዚአብሔር ቁጣ አይደለም። ለዚህ ነው መጽሐፍ ቅዱስ በራሳችን ሐሳብና ስሜት ስንጓዝ ለሚደርስብን መፈተን በእግዚአብሔር እንፈተናለን አንበል ብሎ መጽሐፍ ቅዱስ ይናገራል። በእግዚአብሔር ማንንም በክፉ አይፈትንም። እግዚአብሔር ማንንም በክፉ አይፈትንም። አዲስ ኪዳን ጋር ስንመጣ ትውልድ ስለ እግዚአብሔር ግራ ገብቶት በነበረበት ጊዜ አንድያ ልጁ ኢየሱስ ክርስቶስ ተረከው። አሁን ለኛ እግዚአብሔር ግራ አይደለም። አሁን ለኛ እግዚአብሔር ከቀኖቹ ጋር ቀና ተሆናል ከጠማማውም ጋር አንተ እንደዛ ነህ የምንለው አይደለም። እግዚአብሔር ብርሃን ነው በርሱ ዘንድ ጨለማ የለም። እግዚአብሔር ፍቅር ነው በርሱ ዘንድ ጥላቻ የለም። እግዚአብሔር መልካም ነው በርሱ ዘንድ መጥፎ ነገር የለም። እግዚአብሔር ኢየሱስ ክርስቶስ የተረከልን ግልጽ ያለው ያብር በሱ ዘንድ ጨለማ የለም ጨለማ አይደለም። ስለዚህ ምንድነው ታዲያ የሁሉ ዳሜጅ ምንድነው ካላችሁ ሰዎች በመማፀኛ ከተማችን በኢየሱስ ክርስቶስ ውስጥ አልገባም ብለው የእግዚአብሔር ምሕረት ስላላገኙ ውጪ ላይ ጠላት ያገኛቸዋል። ለዚህ ነው መጽሐፍ ቅዱስ ሲናገር ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ አይመጣም እኔ ግን ህይወት እንዲሆንላቸው እንዲበዛላቸው መጣ። አያችሁ በክርስቶስ ኢየሱስ ውስጥ በመግባት ብቻ ነው በብሉይ ኪዳን ከነበረው እግዚአብሔር ትውልድን ሲቆጣበት ከነበረው ነገር ማረፍ የምንችለው። አያችሁ እግዚአብሔር ወደ ክፋት እንዳንሄድ እንዳንጠፋ መማፀኛን አዘጋጀልን። የመማፀኛ ከተማችን ኢየሱስ ነው። ይህን ነገር እምነግራችሁ እንድትረዱት የእግዚአብሔርን ፕሪንሲፕል እንድትረዱት ነው። እግዚአብሔር ብርሃን ነው በሱ ዘንድ ጨለማ የለም። ማንም ተነስቶ ዛሬ እግዚአብሔር ገለብጣለሁ ፈጠፍጣለሁ ይልሃል ብሎ ቢል እግዚአብሔር እንደዚህ አይደለም። ማን ነው ሌላ እግዚአብሔር አለ? እኔ ከማቀው ውጪ ክርስቶስ ኢየሱስ ከተረከው እግዚአብሔር ውጪ ሌላ እግዚአብሔር አለ ወይ ብለ መጠየቅ አለብን። እግዚአብሔር እንደዚህ አይደለም። አትሳቱ። በስጋው የሚዘራ ከስጋው መበስበስን ያጭናል። አያችሁ መንገዳችን ነው ክፋት ላይ የሚጥለን እንጂ እግዚአብሔር ክፋት የለበትም። አትሂዱ ወደ ተባለው ቦታ ስንሄድ እዛ ቦታ ላይ ክፋት አለ።
ሰይጣንን እግዚአብሔር ስለፈጠረው ሰይጣን ራሱን አልፈጠረም ማለት እንደምናውቀው ሰይጣንን እግዚአብሔር ስለፈጠረው ሰይጣንን ሰይጣን አድርጎ አይደለም የፈጠረው ሰይጣን ሲፈጠር መልአክ ነበር ሰይጣን ሲፈጠር ጻድቅ ነበር ራሱን ነው ያረከሰው አያችሁ እግዚአብሔር ምንም መጥፎ የፈጠረው ነገር የለም ሰዎች ከተፈጠረን በኋላ መልካም ሆነን ጻድቅ ሆነን በእግዚአብሔር ህልውና ውስጥ ልንኖር ከተፈጠረን በኋላ ወደ ኃጢአት ሄደን አታድርጉ የተባለውን ነገር አድርገን ከእግዚአብሔር ህልውና የጎደልነው ኃጢአተኞች የሆነው የቆሸሸው በራሳችን መንገድ ነው እግዚአብሔር ዘንድ ጨለማ የለም ኢየሱስ ጌታ ነው ስለዚህ እስራኤላውያን ዛ ምንድነው የሚናገሩ እስራኤላውያን ዛ የሚናገሩ ምንድነው ካላችሁ ያለም አወቅ ነው በብሉይ ኪዳን የነበሩ አንዳንድ ሰዎች እንደዚህ አይነት መረዳት ነበራቸው እግዚአብሔር ጠማማ ሊሆን እንደሚችል ጠማማ ኮንክ ጠማማ ይሆንባል የሚባል አይነት መረዳት ነበር ይሄ ትክክለኛ ያልሆነ መረዳት ስለሆነ ዛሬ የአዲስ ኪዳንን ፕሪንሲፕል ብቻ ነው መሰጣችሁ ኢየሱስ ያድናል ምንድነው የአዲስ ኪዳን ፕሪንሲፕል ካላችሁ የእግዚአብሔር ቁጣ በክርስቶስ ኢየሱስ በርዷል ስለ በደላችን ስለ ኃጢአታችን በቀራንዮ መስቀል ላይ ስለኛ የተንጠለጠለ ኢየሱስ ክርስቶስ ስለኛ ብቻ አይደለም ስለ ዓለም ሁሉ የእግዚአብሔር ቁጣ በክርስቶስ ኢየሱስ በርዷል በደላችን ተከፍሏል ኃጢአታችን ተከፍሏል ኃጢአት በመስቀል ላይ ተጠርቋል ራሱ ኢየሱስ ክርስቶስ እኮ ኃጢአተኛ ሆነ አይደለም ኃጢአት ሆነ ነው የሚለው ኃጢአትን ራሱ ነው ያሸከመው መተላለፋችንን በርሱ ላይ ነበረ አያቻር የኛ ኃጢአት በክርስቶስ ኢየሱስ ላይ ነው ስለዚህ እግዚአብሔር በሰው ላይ የሚቆጣበት ነገር የለም እና ይሄ ሁሉ ዳሜጅ ምንድነው ካላችሁ መንገዳችን ነው ህይወት ወይስ ሞት የሚባል ትራክት ነበር ድሮ አያችሁ ሰው ምርጫውን ነው ስትሞት እግዚአብሔር ገደለኝ እንዳትል መንገድ ነው ያመጣብህ ዛሬ ማንንም ሰው ወደ ገሃነመ እሳት ቢገባ ማንንም ሰው በህይወቱ ላይ ስብራትና ጉስቁልና ቢገጥመው እግዚአብሔር እንደዚህ ያደረገብኝ ብሎ እንዳይል በክርስቶስ ኢየሱስ የተተረከልንን ትክክለኛውን እግዚአብሔር ልናውቀው ይገባል ትክክለኛው እግዚአብሔር ፍቅር ነው ትክክለኛው እግዚአብሔር ሙሉ ለሙሉ ብርሃን ነው ማንንም ሰው እንዳያስታችሁ በእግዚአብሔር የታቀደ የሳምንቱ ነገር መጥፎ ነው ብሎ ሲላችሁ እግዚአብሔርን ምስሉን ሊያጨ ኢየሱስ ክርስቶስ የነገረን እግዚአብሔር ያርልን እግዚአብሔር ለዚህ ሳምንት ጥፋትን አያቀድም ለአመት ጥፋትን አያቀድም ለዚህ ነው ራይ ላይ ስትሄዱ አመጸኛውም ያምጽ ጻድቁም ለወደፊት ይጽደቅ ለሁሉም የጁን የሚያስረክበው ጌታ ይመጣል አያችሁ አይደል ለዚህ ነው አመተ ምህረት ላይ ነው የተገኘነው በየምላችሁ ደግሜ ልንገራችሁ ውድቀት ካያችሁ በእግዚአብሔር ታቀዶ በእግዚአብሔር ቁጣ የመጣ ነገር ሳይሆን በሰው ምብተኛነት ወደ መማፀኛ ከተማችን ያልገባ ነው ስለዚህ ማንንም ሰው በእንደዚህ አይነት ያለ ዕውቀት በሚነገር ንግግር የእግዚአብሔርን ምክር እንዳያጨልምባችሁ የእግዚአብሔርን ፕሪንሲፕል ልታውቁ ይገባል መጽሐፍ ቅዱሳችን በኢዮብ 38 ቁጥር 2 ላይ እንደዚህ የሚል ቃል እናገኛለን ያለ ዕውቀት በሚነገር ምክር ያለ ዕውቀት በሚነገር ቃል ምክርን የሚያጨልም ማን ነው ብሎ ይጠይቃል ያለ ዕውቀት የሚነገር የቃል ምክር አለ ይሄ ምክርን ያጨልማል እግዚአብሔር በመክሩ ግሩም አምላክ ነው እግዚአብሔር በመክሩ ድንቅ አምላክ ነው የእግዚአብሔር ማንነት ያልተገለጠላችሁ ዛሬም ኢየሱስ ክርስቶስ መጥቶ ሞቶ ተነስቶ ሄዶ በአብ ቀኝ ባለበት ጊዜ ከ2000 ምናምን አመት በኋላ እግዚአብሔር ያልተገለጠላችሁ እንደ ብሉይ ኪዳን እግዚአብሔርን የሚያስቡ እግዚአብሔር በጦር የሚወጋ እግዚአብሔር በሰይፍ የሚቆርጥ የሚመስላቸው ሰዎች አሉ። ይሄ ባለመረዳት ዘመን እግዚአብሔርን የተረዱበት ነው። ዛሬ እግዚአብሔርን የምንረዳ ሰዎች ካላችሁ እግዚአብሔር ክርስቶስ ኢየሱስ እንደተረከልን እግዚአብሔር ፍቅር ግን በመድር የተሰጠነን ህይወት በአግባቡ ካልኖርን የህይወት ምራፋችን ሲዘጋ ለዲያብሎስና ለመላእክት ወደ ተዘጋጀ ወደ እቶን እሳት መጣል አለ ከዚህ እንድትተርፉ ወንጌል ይሰበካል ከዚህ እንድትተርፉ ኢየሱስ ያድናል ይባላል እንጂ በገዛ ስሜት በገዛ ፈቃድ ሄደ ለሚደርስብ ነገር ሁሉ እግዚአብሔር አደረገብኝ እንዳትል እግዚአብሔር አያደርግብህ ሞት ከገጠመ መንገድ ነው መንገድህን አስተካክል ነው ያለን ያለነው መንገድ ክርስትና እኮ ይሄ ነው ወንጌል የሚሰበክበት ምክንያት እኮ ነው ማንንም ሰው የሞተ ድሮ እሱ ያመጣው ምን ይደረጋል ይባላል አደገኛ ሀዘን ሲፈጠር እርሱ ያመጣው እርሱ አያመጣም እግዚአብሔር ሞትን ስብራትን ለክሶን ሀዘንን አያመጣም እውነት ነው ሁላችንም በእድሜያችን እንደምዳሜ የምድር ቆይታችንን ጨርሰን እንሰበሰባለን ግን መከራ ሮሮ ሀዘን ውድቀት ከእግዚአብሔር ዘንድ አይደለም እርግጠኛው ነኝ ምነግራችሁ እኔ ክርስቶስ ኢየሱስ የተረከልኝ እግዚአብሔር እንደዚህ አይደለም
ክርስቶስ ኢየሱስ የተረከለኝ እግዚአብሔር ፍቅር ነው የዋ ነው ዛሬ ይመለሱልኛል ብሎ ይጠብቃል ስተን ከሆነ እስክንመለስ ይጠብቃል ስለዚህ ያለ ዕውቀት በሚነገር ቃል ምክርን እንዳታጨልሙ እናንተ ነቢያቶች ነን የምትሉ ሰዎች ዛሬ እግዚአብሔር በመድሪቷ ላይ አስነስቶናል ብላችሁ ራሳችሁንም ጥሩ ሰውም ይጥራችሁ እኔ እሱ ጉዳይ አይደለም ግን በሰው ፊት ቆማችሁ የእግዚአብሔርን ነገር እናገራለሁ ብላችሁ የምትሉ ሰዎች እግዚአብሔርን ክርስቶስ ኢየሱስ ከተረከው ውጪ ለውጣችሁ ለሰዎች እንዳትናገሩ በእግዚአብሔር ትሕትና ጠይቃችኋለሁ እግዚአብሔር ፍቅር እግዚአብሔር በዚህ ሳምንት ያቀደው ነገር መጥፎ ነው ዱላ ሰይፍ ቸነፈር ምናምን ብላ ሰውን አታስፈራራ እግዚአብሔር መጥፎ ቅድ የለው በአጭር አማርኛ መጥፎ ነገር ሀብል ሊያደርግ ይችላል አዎ ግን ሰዎች የመማጸኛ ከተማቸውን ካለማወቅ ነው መጥፎ ነገር በህይወታቸው ላይ ሀብን የሚያደርገው እንጂ እግዚአብሔር ፐርፐዝ ሊያቀዶ በዚህ ሳምንት በዚህ ምናምን ብሎ የሚለው ነገር አይደለም ኦኬ እግዚአብሔር አይቀጣም የሚል ነገር አይቻለው እግዚአብሔር ይቀጣል እግዚአብሔር የሚወደው ልጅ ይቀጣል የሚቀጣን ግን በክፉ አይደለም ለዚህ ነው መጽሐፍ ቅዱስ እግዚአብሔር ማንንም በክፉ አይፈትንም አሁን የተነገረው ትንቢት የክፉ ትንቢት ስለሆነ ከእግዚአብሔር አይደለም ነግሬያችኋለሁ ደግሜ ልንገራችሁ የመማጸኛ ከተማችን የሆነው የራሱን ደም ይዞ ወደ እግዚአብሔር የቀረበው ሊቀ ካህናችን ኢየሱስ ክርስቶስ ቅጣታችንን ተቀብሏል አሁን የምንቀጣበት ነገር የለም ያንን ነገር ግን እንቢ ብለን ስንሄድ ክፉ ነገር ሊያጋጥመን ይችላል ከዛ መጨረሻውን ይሄ ዳሜጅ ውድቀት ጉስቁልና ምናምን የሚባለው ነገር ሰው እግዚአብሔርን ካለ መስማቱ የሚመጣበት ነገር ነው እንጂ እግዚአብሔር አልሰማኝም ብሎ ሰውን አይገድልም ሰውን አይሰይፍም ሰውን አይቆራረጥም አይደርገውም እግዚአብሔር እንደዚህ አይደለም የእግዚአብሔርን ልብ ልናውቅ ይገባል በአዲስ ኪዳን ያለውን እግዚአብሔር ልንረዳ ይገባል እንደምኛ ምንድነው سنጠራ ራሱ የእርሱን መልካምነት የእርሱን በጎነት ልንናገር የተመረጥን የንጉስ ካህናቶች ነን ነው የሚለው የእርሱን በጎነት ነው ምንናገረው ለምን የምናውቀው በክርስቶስ ኢየሱስ የተተረከልን የእግዚአብሔር በጎነት ብቻ ነው የእግዚአብሔር ገዳይነት የእግዚአብሔር አጥፊነት አይደለም ስለዚህ ወገኖቼ አንድ ነገር ብቻ ስሙኝና ውጡ አንድ ነገር ብቻ ተቀበሉ እግዚአብሔርን ሮንግሊ የሚስል ማንነት እግዚአብሔርን ሮንግሊ የሚያመጣ ነገር ከእግዚአብሔር አይደለም ስለዚህ አንድ ነገር ያዙልኝና ሂዱ እግዚአብሔር በዚህ ሳምንት ያቀደው ነገር አደጋ ነው እንደዚህ ነው ብሎ ሲላችሁ እግዚአብሔር ማን ነው ብላችሁ ጠይቁ እግዚአብሔር ማን ነው በክርስቶስ ኢየሱስ የተተረከልን እግዚአብሔር ማን ነው ተዚላቸዋል ደቀ መዛሙርቱ አንድ ጊዜ ሁለት ጥቅስ ብቻ ልንገራችሁ ቶሎ ቶሎ ብዬ አብን አሳየንና ይበቃናል አሉት እስከዛሬ ከእናንተ ጋር ስመላለስ አላየኸኝም እኔን ያየ አብን አይቷል አለው ኦኬ እኔን አየ አብን አይቷል ካለ የኢየሱስ ክርስቶስን ምልልስ ተመልክተን እንደ እግዚአብሔር ልንል ነው ማለት ነው ስለዚህ የክርስቶስ ኢየሱስ ምልልስን ስንመለከት አንድ ጊዜ ደቀ መዛሙርቱ ወደ ሆነ መንገድ እየሄዱ በነበረበት ጊዜ ከፊት ለፊቱ ላካቸውና ራት እንዲያዘጋጁለት ጠየቃቸው የሚያንኳኩት በር አልቀበለም ሲሏቸው ጊዜ ያው ታሪኩን ታውቃላችሁ ሉቃስ 9 አካባቢ ነው የሚገኘው እሳት ይውረድና ይብላችሁ እንበላቸው ብሎ ሲል ጊዜ ኖ የሰው ልጅ የመጣው የሰው ነፍስ ሊያድን ነው እንጂ ሊያጠፋ አይደለም ብሎ መለሳቸው ይላል የሆነላችሁ መንፈስ አታውቁም ብሎ አስቆማቸው ይላል ወገኖቼ የሆነልን መንፈስ ማወቅ ካለብን የክርስቶስ ኢየሱስን ምልልስ መረዳት አለብን ኢየሱስ ክርስቶስ የማንንም ሰው ነፍስ ለማጥፋት በምድር ላይ ካልተመላለሰ እግዚአብሔርም እንደዛ አይደለም አይተነዋል እግዚአብሔር በምድር ላይ ከእኛ ጋር ተመላልሶ አይተነዋል እግዚአብሔር ፍቅር ነው እግዚአብሔር ሰላም ነው እግዚአብሔር ብርሃን ነው ኢየሱስ ጌታ ስለዚህ ይህን ነገር ያዙ በምትሰሙት ነገር ውጅንብር ውስጥ አትግቡ ደግሜ ነግራችኋለሁ የመማጸኛ ከተማችን የሆነው ኢየሱስ ነው ከዚህ ውስጥ ካልገባችሁ በስተቀር ውጪ ላይ ሌባ አለ ውጪ ላይ ገዳይ አለ ሰይጣን የሚያደርግብን ነገር እግዚአብሔር አደረገብን ብላችሁ እንዳትሉ ተጠንቀቁ አንድ ነገር ብቻ ተናግሬ ልጨርስ አንድ ወዳጄ አንድ ጥያቄ ጠየቀኝ የጠየቀኝ ጥያቄ ዳዊት ህዝቡን ሊቆጥር ተነሳ ሲል በእግዚአብሔር መንፈስ እንደሆነ አንደኛው መጽሐፍ ይናገራል አንደኛው መጽሐፍ ደግሞ ዳዊት ህዝቡን ሊቆጥር ሲነሳ በክፉ መንፈስ እንደሆነ ይናገራል ለምንድን ነው በእግዚአብሔር መንፈስ የሚለው በክፉ መንፈስ ብሎ የሚለው ብሎ ጥያቄ ጠየቀኝ ይሄን ነገር አየ በብሉይ ኪዳን
እኔ አልመለስኩለትም ጊዜ አጥቼ ግን አሁን እዚህ ላይ መናገር ምናልባት ማየት ከቻለ ደስ ይለኛል በብሉይ ኪዳን ሰዎች ስለ እግዚአብሔር ያላቸው ምልከታ የተለያየ ነበር አንድ ሰው ምሳሌ ሲነግረኝ በጣም ደስ አለኝ ዝሆንን አቆሙና አይኖቻቸውን አስረው ሂዱና ዝሆኑን ዳሳችሁት ምን እንደሆነ ትነግሩናላችሁ ተባሉ ስለ ዝሆን የማያውቁ ሰዎች ናቸው አንደኛው ሄዶ ጆሮውን ዳሶ ተመለሰ አንደኛው እግሩን ዳሶ ተመለሰ አንደኛው ጭራውን ዳሶ ተመለሰ ስለ ዝሆን ኤክስፕሌን አድርጉ ሲባሉ አንደኛው ጆሮውን ዳሶ ኮባ እንደ ኮባ ነገር ነው አለ ሌላኛው ደግሞ እግሩን ዳሶ ኦ ዝሆን እንዴ ምን ሌላ ነገር ነው ያየው ማለት ነው እኔ ዝሆን የማውቀው እንደ ግንድ ነገር ነው እንደዚህ ወፍራ ምናምን አለ ሌላኛው ደግሞ ተናገሰ እንደ ዘንዶ ነገር ነው ብለው ሶስቱ መካከል አለመግባባት ተፈጠረ እግዚአብሔርን በከፊል ያዩት ሰዎች የነገሩን አይደለም እግዚአብሔር በሙላት የተገለጠው በክርስቶስ ኢየሱስ ነው ጆሮን የዳሰሰ ሰውዬ ኮባ ይላል እግሩን የያዘ ሰውዬ ደግሞ ግንድ ይላል ጭራውን የያዘ ደግሞ ዘንዶና እባብ ይላል አሁን እግዚአብሔር በብሉይ ኪዳን እንደተገለጠው ሳይሆን በክርስቶስ ኢየሱስ እንደተተረከልን ነው የእግዚአብሔር ሙሉ ምስል ምንድነው ካላችሁ ፍቅር እግዚአብሔር ፍቅር በእግዚአብሔር ዘንድ ጨለማ የለም በእግዚአብሔር ዘንድ ሁካታ የለም አሁን እግዚአብሔር ዓለማትን ሁሉ በክርስቶስ ኢየሱስ ሊጠቀልል ስለፈለገ እንደ ኤፌሶን 1:10 መሰረት ዓለምን ሁሉ በዘመን መጨረሻ ያለው የእግዚአብሔር የልቡ አጀንዳ ምንድነው ካላችሁ ዓለምን ሁሉ በክርስቶስ ኢየሱስ ለመጠቅለል በክርስቶስ ኢየሱስ ልንጠቀለል የተጠራ ነው ከሱ ውጪ ሞት ስላለ ከሱ ውጪ ይሄ የመማፀኛ ከተማችን ሆኖ ከተሰጠን ከክርስቶስ ኢየሱስ ውጪ ስብራት አለ ሌባው ሊያርድ ሊያጠፋ ነው የሚመጣው እኔ ግን ህይወት እንዲሆንላችሁ ብሎ ሲል ኢየሱስ ራሱን ከሌባው ጋር ያወዳደረ አይደለም በክርስቶስ ኢየሱስ ጌትነት ስር ያለ ራሱን ለክርስቶስ ኢየሱስ ጌትነት ያስረከበ አንተ ጌታዬ ነህ ያለ ሰው ሌባው በሱ ላይ ሰለጥንበትም ሌባው በሱ ላይ መጥቶ አይጨፍርበትም ስለዚህ ኑ ግቡ ያለ ነው ኢየሱስ ክርስቶስ እኔ ግን ህይወት ሊሆንላችሁ ሊበዛላችሁ መጣሁ ሲል ወደ እኔ ኑ እኔ ማረፊያ ነኝ ያለ ነው ውጪ ሆነ ለሚደርስብ ነገር እግዚአብሔርን መኮነን አትችልም እግዚአብሔር ገደለኝ እግዚአብሔር ቀሰፈኝ ማለት አትችልም ውጪ ነፍሰ ገዳይ አለ ሌባ አለ አጥፊ አለ ጌታ እኮ ሲናገር በጣም እኮ የሚገርም የፍቅር አምላክ እነሆ በደጅ ቆሜ አንኳኳለሁ ማንም ድምጼን ቢሰማ ቢከፍትልኝ ወደ እርሱ እገባለሁ ከእርሱም ጋር እራት እበላለሁ አይገርማችሁ እግዚአብሔር የፈቃድ አምላክ ነው በር ላይ ቆሞ ነው የሚያንኳኳው ፈቃድን የማይጠይቅ ለሱ አልከፍትም ብለ በተዝናናበት ጊዜ መጥቶ በርህን ሰብሮ የሚገባ ሌባ አለ የሚሰርቅ የሚያርድ የሚያጠፋ አለ እሱ ሲያጠፋ እሱ ሲያርድ እሱ ሲሰርቅ ጌታ አደረገብኝ ብለ እንዳትል ዛሬ የእግዚአብሔርን ምስል የተረከልን እግዚአብሔርን የገለጠልን ኢየሱስ ክርስቶስ በበር ላይ ቆሞ ሲያንኳኳ በር ልትከፍትለት እና ቤትን ልታስጠብቅ ህይወትን ልታስጠብቅ ይገባል ይሄ ነው ወንጌል ስለዚህ ማንም ሰው ያለ እውቀት በሚነገር ቃል የእግዚአብሔርን ምክር እንዳያጨልምባችሁ የእግዚአብሔርን ማንነት ከክርስቶስ ኢየሱስ ትረካ ተነስታችሁ እንድትረዱት ማንም አልተረከው እግዚአብሔርን ያየው አንድስ እንኳን የለም በእቅፉ ያለው አንድያ ልጁ ተረከው ነው የሚለው ተርኮልናል ያየው የለም ሙሴ አላየው ማንም አላየው በብሉይ ኪዳን እና አብርሃም አላዩት አያችሁ ሰዎች ከብሉይ ኪዳን እየተነሱ ይጨፍሩብናል የብሉይ ኪዳን መረዳት ትክክል አይደለም እነዛ ብዥታዎች ናቸው ጆሮን እንደመዳሰስ እግርን እንደመዳሰስ ጭራን እንደመዳሰስ ነው ሙሉ የእግዚአብሔር ትረካ የእግዚአብሔር ነገር በሙላት ለኛ የተነገረን በክርስቶስ ኢየሱስ ይሄንን ነገር ካልተረዳን በብሉይ ኪዳን ግራ መጋባት ውስጥ ትከርማል ዛሬ ውጡ ወደ እግዚአብሔር ውጡ እግዚአብሔር ዓለማትን ሁሉ ወደ ራሱ የጠራው በክርስቶስ ኢየሱስ ነው እንጂ ማንም ሰው በኢየሱስ ስም ወደ ሰው አልተጠራ በኢየሱስ ስም ወደ እግዚአብሔር ነው የተጠራ ቀደም ያልኳችሁ ሰው ወደ እግዚአብሔር ሳይሆን እየሰበሰበ የነበረው ሰዎች ወደ ሰው ወደ አንድ ሰው ነው የሚሰበስቡ ይሄ ትክክለኛ አይነት ነገር አይደለም ይሄ የብሉይ ኪዳን አካሄድ ነው ሙሴ ከሌለ ህዝብ የለም ተመልከቱ እግዚአብሔር በዛ ዘመን ያስነሳው ሰው ያ ሰው ስለሆነ ከዛ ውጪ ኮንታክት ፖይንት የለም አሁን ግን እግዚአብሔር ወደ እግዚአብሔር ሙላት የሚያሳድጉን ወደ ራሱ ፍቅር የሚያሳድጉን መንገድን የሚያሳዩን ሰዎች አስቀመጠልን እንጂ ካለ እነሱ ጭራሽ አይሆንም የሚባል አይነት አገልግሎት አልተሰጡንም ልክ በብሉይ ኪዳን ኮንቴክስት ነው ሊመራለሱ የሚፈልጉት እነ ሰዎች ኖ በዚህ ዘመን በዚህ ኪዳን ውስጥ አንደኛ ራስ የሆነው መገናኛችን
በእግዚአብሔርና በሰው መካከለ አንድ መካከለኛ አለ የተባለው ኢየሱስ ክርስቶስ ነው። ይሄን ኪዳን ተረዱት። ይሄ የሙሴ ኪዳን አይደለም። ይሄ የአብርሃም ኪዳን አይደለም። ይሄ የሌላ ሰው ኪዳን። ይሄ ኪዳን የክርስቶስ ኢየሱስ ኪዳን ነው። አዲሱ ኪዳን እኛ የተገኘንበት አህዛብ ሆነን ሳለ የእግዚአብሔር ልጆች ተብለን የተጠራንበት ኪዳን የኢየሱስ ክርስቶስ ኪዳን ነው። ራሳችን እሱ ነው። መሪያችን እሱ ነው። አለቃችን እሱ ነው። ኢየሱስ ጌታ ነው። ስለዚህ ማንም ሰው እንዳያሳስታችሁ የእግዚአብሔርን ነገር ላሳያችሁ ነው የፈለኩት። እግዚአብሔርን እኔ አልነግርህም። ኢየሱስ ክርስቶስ ከገለጸልህ ውጪ እግዚአብሔር የለም። የተሳሳተ መልክ አሁን እኔን ከተዋወቃችሁኝ በኋላ በምስል ሌላ ሰው መጥቶ ልክ እዚህ ቦታ ላይ ቁጭ ብሎ ሌላ ሰው ሲናገር ሳሚ ነኝ ብሎ ቢላችሁ እንደማትቀበሉት ነው የሚሆነው። ኦልሬዲ የእግዚአብሔርን ምስል አውቀነዋል። ምስል ስላችሁ የፒክቸር አይደለም። የእግዚአብሔርን ፍቅር የእግዚአብሔርን ካራክተር አውቀነዋል። በሱ ዘንድ ጨለማ እንደሌለ ተረድተናል። እግዚአብሔር ጨለማን አይቻለሁ ብሎ ሲነግር ብራዘር ጨለማ እግዚአብሔር ዘንድ የለም፣ ይቅርታ አድርግልኝ። ይሄ ጨለማ ካለ ከክርስቶስ ኢየሱስ ውጭ ያሉትን ሰዎች የሚመለከት ስለሆነ እኛ ደግሞ የእርሱን በጎነት ልንናገር የተመረጥን የንጉሥ ካህናቶች ስለሆንን ወሬያችን፣ ንግግሮችን ስለ እግዚአብሔር መልካምነት ነው። እውነት ነው። ከስጋው የሚዘራ በስጋው የሚዘራ ከስጋው መበስበስን ያጭዳል። አትሳቱ፣ እግዚአብሔር አይዘበትበትም ስለሚል በስጋው የሚዘራ ከስጋው መበስበስን ያጭዳል ብለን ልንመልስለት ይገባል። ስለዚህ እርግጠኛ ሆኜ ልንገራችሁ፣ እግዚአብሔር በዘመናችን ያቀደው የጥፋት እቅድ የለም። አጭር አማርኛ የለም። እግዚአብሔር ያቀደው የጥፋት እቅድ የለም። እንደውም ክርስቶስ ኢየሱስ እንኳን ሳይመጣ የሚቆየው እግዚአብሔር በቁጣ ተነስቶ ሰዎችን እንዲያጠፋ ሳይሆን ሰዎች በንስሐ እንዲመለሱ። ለምንድን ነው የሚቆየው ለምትሉ ሰዎች ኢየሱስ ክርስቶስ ሳይመጣ የዘገየበት ምክንያት ሰዎች ሁሉ በንስሐ ወደ እግዚአብሔር እንዲመለሱ ነው። አለቀ። ወደ እግዚአብሔር እንድንመለስ ነው እንጂ ለጥፋት አልቆየንም። ለጥፋት ኢየሱስ ክርስቶስ አልዘገየም። ለውድቀት ኢየሱስ ክርስቶስ አልዘገየም። ይህን መልእክት የምትሰሙ ሰዎች ሁሉ ወደ መማፀኛ ከተማችሁ፣ ወደ ሪፊውጂ ካምፓችን፣ ወደ ኢየሱስ ክርስቶስ ገብተን ከጥፋት እንድናመልጥ ይህን መልእክት ማስተላለፍ እወዳለሁ። በምድሬ ላይ የተነገረ ማንኛውም አይነት ሟርት፣ እግዚአብሔራዊ ያልሆነ እግዚአብሔር እንዲላል ተብሎ የተነገረ ማንኛውም አይነት የውድቀት የጉስቁልና የደም ማፍሰስ ሟርት በኢየሱስ ክርስቶስ ስም የተሰበረ ይሁን። አመፅ አይሆንም፣ ክፋት አይሆንም፣ ውድቀት አይሆንም፣ አይሆንም። በኢየሱስ ስም ከልካዮች ሆነን ተቀምጠናል። ኖ ማለት አለብን። ኖ አይሆንም፣ ክፋት አይሆንም፣ አመፅ አይሆንም። ትውልድ ወደ እግዚአብሔር እንዲመለስ እንጸልያለን። የዚህ ዓለም ገዢ ልቦናቸውን ያሳወረባቸው ሁሉ ልባቸው ላይ ያለ ጥላሸት ተነስቶ ወደ እግዚአብሔር ሐሳብ እንዲመለሱ እንጸልያለን። ስለዚህ ወገኖች አንድ ነገር ብቻ ተረዱልኝ። እኛ የተጠራ ነው በክርስቶስ ኢየሱስ ወደ እግዚአብሔር ነው እንጂ በክርስቶስ ኢየሱስ በኩል ወደ ሰው አልተጠራንም። የምንከተለው የለም። መጽሐፍ ቅዱሳችን በዕብራውያን 12 ላይ እንደሚናገር የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን ከፊት ለፊታችን ያለውን ሩጫ በትዕግስት እንሩጥ ነው የሚለው። በትዕግስት እንሩጥ፣ ሩጫውን መሮጥ አለብን። ምን? ሰውን ተመልክተን አይደለም፣ የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን ከፊት ለፊታችን ያለውን ሩጫ በትዕግስት ልንሮጥ ይገባል። ኢየሱስ ያድናል። ስለዚህ ያለ እውቀት በሚነገር ምክር፣ በብሉይ ኪዳን አስተሳሰብ፣ ሰዎች በብሉይ ኪዳን ቢዥ ብሎባቸው እግዚአብሔርን በሙላት ባልተረዱበት አይነት መንፈስ መተን በሰው ፊት ቆመን ያለ እውቀት በሚነገር ቃል ምክርን እንዳታጨልሙ በእግዚአብሔር ትሕትና ጠይቃችኋለሁ። መሪዎች የሆናችሁ ሰዎች ተጠንቀቁ ለማለት እወዳለሁ። እግዚአብሔር ሁላችንን የሚርዳን። የእግዚአብሔርን ቃል የምትናገሩ በእግዚአብሔር ፊት የምትቆሙ በእግዚአብሔር ሕዝብ ፊት ቆማችሁ ቃሉን የምትናገሩ ሰዎች በጣም በትልቅ ጥንቃቄ እንድትመላለሱ ለማለት እወዳለሁ። የሳታችሁ ተመለሱ። ቃሉ ያረማችሁን ደግሞ ታረሙ። ንስሐ መግባት ካለባችሁ ንስሐ ግቡ። ይህንን ሁሉ ወጀብና ይህንን ሁሉ ግርግር የሚያስቆመው ዛሬ ትክክል አይደላችሁም ብለን በእግዚአብሔር ቃል የምንሞግታችሁ ሰዎች በንስሐ እስከምትመለሱ ድረስ ነው። ነቢይ እስራኤል ዳንሳ፣ ሐዋርያው ይዲዲያ ነቢይ ነኝ ብሎ አሁን ደግሞ ሐዋርያ ነኝ ያለው ታምራት፣ እናንተ ሰዎች በንስሐ ተመለሱ። ለሀገሪቷ ውድቀት፣ ለቤተ ክርስቲያን መፈራረስ ምክንያት አትሁኑ። የእናንተ ንስሐ ሰውን ሁሉ ይሰበስባል። ትዕቢት ማለት በእግዚአብሔር ቃል ላይ ሰው ሲመክራቸው አለመስማት ነው እንጂ። አሁን ብዙ ሰዎች እኔ ሊመክሩኝ ይፈልጋሉ። የሚመክሩኝ ግን ከስሜታቸው ተነስተው ነው እንጂ ከእግዚአብሔር ቃል ተነስተው አይደለም። የእግዚአብሔር ቃል ኃጢአተኛውን በሰው ሁሉ ፊት ገስጸው፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 ላይ ሄዳችሁ ተመልከቱ። በሰው ሁሉ ፊት ገስጽ ይላል። እኔ በሰው ሁሉ ፊት መናገሬ፣ በሰው ሁሉ ፊት መገሰጼ ከራሴ የሆነ ነገር ስላልሆነ ቃሉ ስለሚደግፈኝ በመንፈስ ቅዱስ የማደርገው ነገር ስለሆነ እግዚአብሔርን አመሰግናለሁ። ግን እናንተ በሰው ፊት የቆማችሁ ሰዎች
ሌላ ምንም አጀንዳ የለም ያስታውቃል እኔ ገንዘብ አይከፈለኝም እናንተ ገንዘብ ፈልጋችሁ ነው ያላችሁ ይሄን ነገር ካደረጋችሁ የሚከተሏችሁ ሰዎች ወደ ኋላ የሚመለሳችሁ የሚመለሱባችሁ ይመስላችኋል እውነቱን ግን እንነጋገር ከተባለ የእግዚአብሔርን ቤት እንስራ ከተባለ ትውልድ እጅ ለእጅ ያዝ ከተባለ እናንተ በአደባባይ ንስሐ ልትገቡ አካሄዳችሁን ልታስተካክሉ ይገባል እናንተ ሙሉ ለሙሉ ከዲያብሎስ ናችሁ አንልም ነገር ግን አካሄዳችሁ ጠማማ እንደሆነ ተመልክተናል አካሄዳችሁን ለማቅናት በእግዚአብሔር ቃል ጎልማሳ መንገዱን በእግዚአብሔር ቃል ያጠራል ስለሚል መንገዳችሁን አጥሩ ወደ እግዚአብሔር እንመለስ እጅ ለእጅ መያያዝ ካለብን በእግዚአብሔር ቃል እንዋደድ ባለፈው ተናግሬያለሁ ወንድሞች በህብረት ቢቀመጡ መልካም ነው የሚለው ቃል የታመነና ፍቱን የሚሆነው ወንድሞች ሲሆኑ ነው ወንድማዊነታችን ደግሞ የሚረጋገጠው እኔ ጴንጤ ነኝ ምናምን ብለን ባልነው ነገር ሳይሆን በእግዚአብሔር ቃል በመመላለሳችን ነው እኔና አንቺ እጅ ለእጅ ለመያያዝ የሚያስፈልገን ቅድሚያ አንድና አንድ ነገር በእግዚአብሔር ቃል ላይ መመላለስ ነው በእግዚአብሔር ቃል እንመላለስ ከዛ በኋላ እጅ ለእጅ እንያያዛለን የዛን ጊዜ ልብ ለልብ እንያያዛለን ከዛ ጸሎታችን ይሰማል ከዛ መንፈስ ቅዱስን ደጋግመን እንሞላለን የእግዚአብሔር ኃይል በምድሪቷ ላይ ይገለጣል ይሄ ካልሆነ በእግዚአብሔር ቃል ላይ ያልሆነ መያያዝ ምንም አያመጣም ከንቱ ግርግር ህልውናው የራቀው ጩኸትና ጭፈራ ነው የሚሆነው ታስታውሱ እንደሆነ የኤሊ ልጆች ታቦቱን ይዘው ወጡ ለመዋጋት ሆ ብለው ወጡ ጩኸቱ ያስፈራ ነበር እግዚአብሔር የሌለበት ከንቱ ጩኸት እግዚአብሔር የሌለበት ከንቱ ግርግር በጌታ በኢየሱስ ስም ከኛ ላይ የተሰበረ ይሁን እንመለስ ወደ ቃሉ ወደ ህልውናው ወደ እግዚአብሔር አብሮነት ወደ እግዚአብሔር ምሪት እንመለስ የዛን ጊዜ እግዚአብሔር ከኛ ጋር ይሆናል ያለ ቃሉ መያያዝ ምንም አይፈጥርም ብዙ አይነት ህብረቶች አሉ። የአፍሪካ አንድነት ህብረት አለ፣ የዓለም የተባበሩት መንግስታት አለ፣ የመስራ ቤት ድርጅቶች አለ፣ የነጋዴዎች ህብረት አለ፣ የሴቶች ህብረት አለ፣ የወንዶች ህብረት አለ፣ ብዙ አይነት ህብረት አለ። ይሄንን ህብረት ልዩ የሚያደርገው በሰማይም የሚጸና ነገር የሚመጣልን በእግዚአብሔር ቃል ላይ ስንያዝ ነው እንጂ ሪሊጂየስ የሆነ ህብረት ስናደርገው የኦርቶዶክስ ህብረት አለ፣ የካቶሊክ ህብረት አለ፣ የጆቫ ዊትነስ ህብረት አለ። ይሄንን ህብረት ግን ልዩ የሚያደርገው ተደምሮ ክልክ ከእናንተና ሁሉ የጴንጤ ህብረት ለማድረግ ሳይሆን የእግዚአብሔር ህብረት ማድረግ የምንችለው እግዚአብሔር የሚገኝበት ህልውናው ያለበት ህብረት ማድረግ የምንችለው በእግዚአብሔር ቃል ላይ ስንቆም ነው። ብዙ ሰዎች ይሞጋገሳሉ ይደጋገፋሉ ግን እውነት የለበትም በእውነት እንዋደድ በእውነት እውነት ቃሉ ነው በቃሉ እንዋደድ በቃሉ እንተራረም በቃሉ እንገሳሰስ ይሄ ካልሆነ ለስማችሁ ተቆርቁራችሁ የእግዚአብሔርን ስም እድሜ ልካችሁን እያሰደባችሁ እንዳትኖሩ ፈራን ማናችንም የእግዚአብሔርን ስም እያሰደብን እንዳንኖር ዛሬ ብዙ ሰዎች የሚቆረቆሩት በእኛ ዘንድ ስለተጠራው ስለ እግዚአብሔር ስም አይደለም በእነዚህ ምክንያት የእግዚአብሔር ስም ይሰደባል ብሎ መጽሐፍ ቅዱስ ይናገራል በእኛ ምክንያት የእግዚአብሔር ስም ቢሰደብ ይሻለናል ዛሬ ብዙዎቻችን የራሳችንን ስም ከፍ አድርገን የራሳችንን ስም አጎልብተን የእግዚአብሔር ስም ቢሰደብ ባይሰደብ ምንም አይመስለንም ይሄ በጣም የሚያሳፍር ነገር ነው ወገኖቼ የአንድ ሰው ስም ቢሰደብ ባይሰደብ ምንም አይደለም ግን በእኛ ላይ የተጠራው በነጻ የተሰጠን ያለፋንበት ደህንነት ሆኖ የተሰጠን የክርስቶስ ኢየሱስ ደም የፈሰሰበት ይሄ በእኛ ላይ የተጠራው አባት ተብሎ የተጠራው እግዚአብሔር ስሙ ሲሰደብ ልናፍር ይገባል ዛሬ ሰው ምንም አይመስለው ባዛብ ዘንድ እኮ እየተሰደብን ነው እግዚአብሔር እየተሰደበ ነው የነሱ እግዚአብሔር እየተባለ ነው ስቲል ግን ብዙዎቻችን ዛሬ ቻሌንጅ ላደርጋችሁ ፈልጋለሁ የምትቆረቆሩት ለፓስተር ለነብይ ከሌ ነው እንጂ ለእግዚአብሔር ስም አይደለም ባዛብ ዘንድ የሚሰደበው ስማችን ወንጌላችን የሚቆሽሸውስ ነገር ትድናለ ተብለው የሚሞቱት ሰዎች ምን እናድርገው እሺ ወንጌላችን እንዴት አቀም ይኑረው ዛሬ ቻሌንጅ ላደርጋችሁ ወዳለሁ ኢየሱስ ክርስቶስ ያድናል ትላንትናም ዛሬም እስከ ለዘላለም ያው ነው የማዳን ጉልበቱ አልደከመም የማዳን ጉልበቱ አልበረደም ዛሬም አዳኝ ነው ዛሬም ኢየሱስ ክርስቶስ ደሙ ትኩስ ነው ግን በእኛ ምክንያት በእኛ እንዝልሃልነት ምክንያት በእኛ ሆዳምነት ምክንያት በእኛ ስልጣንን ሽሚያ ምክንያት በተለያዩ የግል ሩጫ ምክንያት የእግዚአብሔር ስም እንዳይሰደብ ለምናችሁ ወዳችኋለሁ ዘመናችሁ ይባረክ በሌላ መልእክት እንገናኛለን ተመልሼ እመጣለሁ ስለዚህ የምትከተሉትን ጌታ በክርስቶስ ኢየሱስ የተተረከልን አሁን ባለንበት በአዲሱ ኪዳን ያለውን ጌታ ልናውቅ ይገባል እግዚአብሔር ፍቅር የተተረከልን እግዚአብሔር ብርሃን በርሱ ዘንድ ጨለማ የለም ግን በመማፀኛ ከተማ
ለእረፍታችን በተሰጠን ዓለማቱን ሊጠቀልሉበት ተስፋ በተገባለት በዘመን መጨረሻ እግዚአብሔር ዓለማቱን ሁሉ በክርስቶስ ኢየሱስ ሊጠቀልል ፈልጎ ሳለ ይህን አልፈልግም ብለን ከሄድን ለሚደርስብን ነገር በእግዚአብሔር ፈተናለው እንዳንን መጠንቀቅ አለብን። እግዚአብሔር እንደዛ አይደለም። እግዚአብሔር ብርሃን ነው። በርሱ ዘንድ ጨለማ የለም። ወዳጃችኋለሁ። ተባረኩ። ዘመናችሁ ይባረክ። በሌላ መልእክት ተመልሰን እንገናኛለን። የምታረሙኝ ነገር ካለ ፊል ፍሪ ኢንቦክስ አድርጉኝ። ይሄ ነገር እንደዚህ ነው ብላችሁ ከኔ ጋር መነጋገር መተራረም የእናንተን ምክር መቀበል ፈልጋለሁ። ወዳጃችኋለሁ። በእግዚአብሔር ቃል ላይ የሆነ ምክር ማለት ነው። በእግዚአብሔር ቃል ላይ የሆነ ምክር እቀበላለሁ። ስሜታችሁን ሪፍሌክት ማድረግ ትችላላችሁ በኮመንት አያለው። የብዙቻችሁን ስሜት አያለው ኮመንት ላይ እመለከታለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ወዳጃችኋለሁ። በሚቀጥለው መልእክት እንገናኛለን። ተባረኩ። መልካም ቀን።